የተነሳ ነው በ2010 ዓመተ ምህረት ነው አሁን እንግዲህ ኦልሞስት ወደ 5 ዓመት ላይ እየገባ ነው የነበረ በ17 ሰራተኞችና በ700 ምናምን ሺህ ብር አካባቢ ነበር ተነስተን የነበረ አሁን እንግዲህ ኦልሞስት ወደ 300 አካባቢ ሰራተኞች ዘናል ካፒታላችን እጅግ በጣም አድጓል ወደ 25 ሚሊዮን አካባቢ ላይ ደርሰናል ከመንግስት የተደረገልን ድጋፎች ነበሩ የመስሪያ ቦታ ከመስጠት ጀምሮ ከሊዝ ፋይናንስ ማሽነሪዎችን ከማመቻቸት ጀምሮ ስልጣናዎችንም እንደዚህ ከመወሰድ ጀምሮ የተለያየ አይነት ፓኬጆችን ስልጣናዎችንም እየወሰድን የነበረ ለዚህ ደረጃ ለመድረሳችንም ያው የመንግስት ጅም በከፍተኛ ሁኔታ ነበረበት የነበረኝ ካፒታል 25 ሺህ ብር ነው የነበረኝ ሰራተኛ ደግሞ 3 እና 6 ማሽን ነበረኝ ከዛን የተነሳሁት በአሁን ሰዓት ያሉኝ የሰው ኃይል ወደ 252 ሰራተኛ አለኝ ካፒታል 40 ሚሊዮን ብር ነው ወደ ከፍተኛ ተሸጋግሬያለሁ ዛሬ ማለት ነው መጀመሪያ ስንነሳ ከአዲስ ካፒታል የማሽነሪ የሊዝ ብድር አግኝቼ ነው የተነሳሁት ከዛ ቀጥዬ ደግሞ ከመስሪያ ቦታዎች የሼድ ቦታ አግኝቻለሁ እዛ ላይ የምሰራውንም ሌላው ደግሞ ያው የተለያዩ የሙያ ድጋፎች ይደረግልናል መጀመሪያ ስንነሳ 24 ሺህ ብር ነው የነበረን ያንን 24 ሺህ ብር በመያዝ ወደ ስራ ገብተናል ወደ ስራ ስንገባ እንግዲህ ያው አዲስ ብድርና ቁጠባ ያው ተጨማሪ ካፒታል ሆኖ በብሉኬት ማምረት በኮንስትራክሽን ዘርፍ አሁን ላይ ያለንበት እንግዲህ ደረጃ ያው ወደ ከፍተኛ ደረጃ ደርሰናል ማለት ነው እዚህ ደረጃ ስንደርስ እንግዲህ ያው ከተማ አስተዳደሩ ከፍተኛ የሆነ ድጋፍ አድርጎልን ነው አሁን ከ20 ሚሊዮን ብር በላይ ነው ወደ 300 ምናምን ሰራተኛ አለ በስራችን ዘርፉ አሁን የኛ ኮንስትራክሽንም እንሰራለን ማኒፋክቸሪንግም እንሰራለን በሁለት ዘርፍ ነው እንሰራው ለምሳሌ አሁን ከተማ አስተዳደሩ በ120 ቀን ባቀዳቸው ፕሮጀክቶች ተሳታፊ እድሉን አግኝተ ተሳታፊ ሆነን አሁን በሶስት ወር ከ20 ቀን አስረክበናል ማለት ነው ሲደረግልን የነበረው ድጋፍ ያው ከተማ አስተዳደሩ የራሱ የሆነ እንትን አለው መስፈርት አለው ያን መስፈርት ያሟላና ስራ ተሰስሩን በፍታዊ መንገድ ነው ሲደረግልን የነበረው ማለት ነው በመነሻችን 150 ሺህ ብር ነው በ15 ሰራተኛ ነው መጀመሪያ ስራውን የጀመርኩት አሁን በከፍተኛ ደረጃ ሆኖ ወደ 310 ሰራተኞች ቋሚ ሰራተኞች አሉን አሁን ካፒታላችን እስከ 55 ሚሊዮን አካባቢ ደርሷል ካፒታላችን ኔት ሆኖ ካፒታላችን በድጋፉ ከተግባርና ከወረዳ ጀምሮ እስከ ክፍለ ከተማና ከፍ ያለ እስከ ከተማ ድረስ ጥሩ ድጋፍ ነው የሚደረግልን የነበረ በካይዘን በቴክኖሎጂ በሁሉም በሂሳብ አያያዝ በሁሉም ጥሩ ድጋፎች ይደረግልን ነበር ለሁሉም ድርጅቶችም ማመስገን እንፈልጋለሁ ያለውን ድጋፍ እንዲቀጥል ነው የምንፈልገው ማለት ነው ያለውን ድጋፍ እንዲቀጥል ነው የምንፈልገው ቦታውን ማሳፊያ ቦታውን ከተደረገው ከዛ የበለጠ ብዙ የስራ መፍጠር እንችላለን ምን እምነት አለኝ አሁን ድርጅታችን እያደገ ነው 24 ሰዓት እየሰራና ያለ ነው በኦልሞስት ወደ 700 ምናምን አካባቢ ካሬ ቦታ ይዘን ነው እየሰራን ያለ ነው መንግስት ይሄን ነገር ደግሞ ካስተካከለልን ደግሞ ወደፊት ደግሞ ብዙ ስራ እንሰራለን ብለን እናስባለን ከተለያዩ የአፍሪካ ሀገሮች ላይ የኛ ምርቶቻችንን ለመላክ ዝግጅት ላይ ነው ያለ ነው እኔ ራይ አሁን 252 ሰራተኛ ነኝ ያለኝ እስከ 1500 ሰራተኛ ይመጣል ሰፊ የኢንዱስትሪ ፓርኮች ላይ ቦታ ቢሰጠኝ እንደገና ደግሞ መንገነባውን ቦታ ቢሰጠን አስፋፍቼ መስራት እቀዳለሁ ራዬ ያው እንግዲህ በዚህ የሚገደብ አይደለም እስከ 1500 ሰራተኛ የሚቀጠር እቅድ ነው ያለኝ ኤክስፖርት የማድረግ የመጀመሪያው እና ዋናውን አቅዳችን ዛሬ ነው ያለው ግን ትንሽ ቦታችን ለዛ ምቹ አይደለም ቦታችን በሚስተካከልልን ሰዓት ያው ኤክስፖርት ለመጀመር ነው በአሁን ሰዓት ግን እኛ ሙሉ ለሙሉ በፊት በዶላር የሚገቡ የነበሩ የውጭ ምርቶችን ነው የምናመርተው